ne tarafı da açıyorum. ክቡር አቶ ርስቱ ለዛሬው ፕሮግራም አልጋበዙኝም ነገር ግን ከቢሮ ሆኜ የተንቢ በላለደን ታሚኖ ድምጽ አላስቀምጥ ስላለኝ ሰላም ብያችሁ በሄድ ብዬ ነው ከረበሽ በጣም በጣም ይቅርታ መቼም ድምጻችሁ ህብረታችሁ ጣዕመ ዜማዎቻችሁ ቢሮ አላስቀምጥ ያሉኝ የነ ንጉስ ዳር ዜሞኬሮ የጌታ ካችሁ የአጋዝ ደቀመ የበርደ ፈርጣሶ የነ ባንቺዬ የነ አጋዝ ሸበታ የነ ባሻ የገኖ ልጆች ስለሆናችሁ በአንድነት በሚያምር መንገድ ድምጻችሁ ዛሬ ለአዲስ አበባ የሚያምር ጣዕም ያለው እጣን ሆናችኋልና የተንቢ እንኳን ደህና መጣችሁ። ከአባቶቻችሁ እንደተማራችሁት እንምጊ እማት ነህነ ይላል ጉራጌ። እንምጊ እማት ነህነ የሚለው የአንድነት የመሰባሰብ የመደመርን ጣዕምና ትርጉም በደንብ ስለሚያቅና ከዚያም በላይ ንቅነት እማትነት ስለሆነ ነው። አንድነታችሁ አባቶቻችሁ የወረሳችሁት ባህላችሁ ታሪካችሁ የኢትዮጵያ ጣዕምና አፋጭ ሆኖ እንዲቀጥል እንዲሁ እንዳማረባችሁ እንድትቀጥሉ በዚሁ አጋጣሚ ጥሬ ላቀርብላችሁ ፈልጋለሁ። ዘንድሮ ወልቅጤ ላይ ነበር ያሰብነው። አንዳንዶች ስላኮረፉ ወደ አጋሮ ገፋ አድርገነዋል። የወልቅጤዎቹ ፈርተው ማለት ነው። ለማንኛውም በጉራጌ ባህል ኩርፊያ ግጭት ይኖራል። ነገር ግን ከአባቶቻችን የተማርነው አንድ ቁም ነገር አለ። በአብ አፈር ይትዋኬ በአዶት አፈር ይትሻኩች ይላል። እና ኩርፊያም ቢኖር የሚያምርብን እንዳስተማሩን ስለሆነ በፍቅር በአንድነት በመደመር ለብልጽግና ቁልፉ ነገር የጉራጌ ባህል ነውና ኢትዮጵያ እንድትበለጽግ እንድትለማ ዛሬም እንደ ትናንቱ ስራ እያሳያችሁ ስራ እያስተማራችሁ እቁብ እየጣላችሁ ሀብት እየተጋራችሁ ኢትዮጵያን እንድታስቀጥሉ እንድታሻግሩ አደራ ልላችሁ ፈልጋለሁ። የዛሬን አያርገውና በዓለም ደረጃ እነ ሮዛ ፓርክ ሳይታወቁ ጉራጌዎች እነ ቃቄን እነ አቴሾን እነ ዳነቦሌቲያትን እነ አጀት ቡቅሬትን እነ አጀት ማርዴት የመሳሰሉ ለሴት ልጆች እኩልነት ነፃነት የታገሉ ጀግኖች ያሉበት ህዝብ ስለሆነ ስራና ንግድ ብቻ ሳይሆን ጉራጌ አስፈላጊ ሲሆን ትግልም ያቃል። ይህንን ባህልና ቁም ነገር ደግሞ ዛሬ ኢትዮጵያ አብዝታ ስለምትፈልግ ልክ እንደ እናቶቻችሁ እንደ አባቶቻችሁ በቀኝ እጃችሁ እየሰራችሁ በግራ እጃችሁ ሀገራችሁ እንድትጠብቁ ሰላማችሁ እንድታረጋግጡ የኢትዮጵያን ሰላም እንድታረጋግጡ አደራ ልላችሁ ፈልጋለሁ። ከዚህ በተጨማሪ ጉራጌን ሰዎች ሲያነሱ በክትፎ ያነሳሉ። እኛ በቅርበት ጉራጌን የምናውቀው ግን ክትፎ ብቻ ሳይሆን ዝማሞጀት ኩኩቺዬ
አብራብራት ቄሶን የመሳሰሉ አፋጭ ምግቦችን ለኢትዮጵያ አስተዋወቀ የኢትዮጵያ ኩራት የሆነ ህዝብ ስለሆነ ከዚህ ህዝብ ጋር ተባብረን ታሪኩን ልማቱን ማፋጠን እንድንችል በጉራጌ አካባቢ እጅግ ማራኪ የሆኑ ታሪካዊ ቦታዎች እንዳሉ ለማያውቁት ለማሳሰብ ጭምር እያ ላይ ታሪካዊ ተክል ድንጋይ በሶዶ አካባቢ እንዳለን ከኦርቶዶክስ እምነት አንጻር በጣም ጥንታዊ ገዳማት እንደ መድረከብ ዳቦ ያሉ ሌሎችም ገዳማት ያሉን መሆኑን ከሙስሊም አንጻር የአብሬት የቀጥሬ የመሳሰሉ ታሪካዊ ማዕከላት ያሉን መሆኑን ከዚህም በተጨማሪ እጅግ ማራኪ የሆኑ ቦታዎች የኮሩት ዘቢደርና የሞጎ ተራራ ልክ እንደ እንጦጦ ቢለማ ለብዙዎች መስህብ መሆን የሚችል በመሆኑ ታሪክ ጀግንነት ሀገር ወዳድነት ለሀገር በኢኮኖሚውም በባህልም አዳዲስ ነገር በማስተዋወቅ የሚታወቀው የጉራጌ ህዝብ የአዲስ አበባ ጣዕም የኢኮኖሚያችን ጣዕም የኢትዮጵያ ጣዕም እና የመደመር ምሰሶ ስለሆናችሁ መደመር ማለት ጉራጌ ከወልቂጤ ከጉሬ ከወርበጬ ሳይቸገር አጋሮ ላይ መቀሌ ላይ ባህር ዳር ላይ መርካቶ ላይ በነፃነት እንዲሰራ ማስቻል ነውና በዚሁ አግባብ በፍቅር በአንድነት አገራችን እንድናስቀጥል ባህል ታሪካችን እንድንጠብቅ ታላቆቻችን እንድናከብር ትናንትናችን እንዳረሳ ኢትዮጵያን እንደጣፈጠች እንደበለጸገች ለአፍሪካ ጨው እንድናደርግ በታላቅ ትህትና አደራ አላችሁ ፈልጋለሁ። የጀመርናቸውን ሁሉ እንጨርሳለን ኢትዮጵያን እናበለጽጋለን ሰላማችንን እናረጋግጣለን ዛሬም እንደትናንቱ የአፍሪካ ፈርጥ ሆነን እንቀጥላለን መልካም በዓል ይሁንላችሁ ኢትዮጵያ ከልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር አመሰግናለሁ።